convention over the law of the sea የትኛውም ሀገር ውሃ ተጣይለም even landlocked naturally landlocked የሆነች ሀገር ራሱ የትራንዚት መብት ተጠቅሞላት የዛኛውንም ሰላም አስከብራ ውሃ ጋር ሄዳ ውሃን ተጠቅማ ሰርቪስ ታሪፍ ብቻ ከፍላ ታክስ የሰርቪስ ብቻ ከፍላ መጠቀም እንዳለባት ይናገራል። የመጀመሪያው የድርድር ጉዳይ ነው። የድርድርና የመግባባት ጉዳይ። ስለዚህ ያንን ኤሪያ አብረን እናስከብርበት መንገድ በድርድር በመከክር በዲፕሎማሲ የመጀመሪያው ምርጫ። ይሄን ያደረጉ ሀገራቶች አሉ። ለምሳሌ ዲሞክራቲክ ሪፐብሊክ ኮንጎ ለአንጎላ ሰጠች። ጀርመን ለፖላንድ ሰጠች። አይሽ መስጠትም ይቻላል። ኢትዮጵያ ኮንትሪቢዩት መታረገው ነገር ይኖራታል። ጋስም አለን ኮንትሪቢዩት እናረጋለን። ኤርትራ እንደዛው ደሞ ኮንትሪቢዩት ታረጋለች። ጂቡቲ ስትራቴጂክ ኤሪያ ላይ ነው ያለችው ኮንትሪቢዩት ታረጋለች። ይሄ ሪጅናል ኢንተግሬሽን ሲኖር I'm quite sure mighty power of the horn no menno no even kaza alfo pan horn ye pan horn gudday betam mekenken machal allebet